እናንተም ታበረታቱናላችሁ አረ ታት የለም የምር እንጀምራለን እዚያ በዚህ መልኩ ቆንጆ አድርጋ ለቀውኛ እግዚአብሔር መስገድሩም ቆንጆ ነኝ አይደለ ነው በጣም ነው የሚያምረው እኔ እንጃ ምናልባት በካችሁልኝም ላክልሻ አሁን ላክላችሁ ነው ደሞ እየቀረስኩ ነው እየቀረስኩ ነው አንዳንድ ሚስጥር አታውራ ሚስጥር አላውራ ታይስ ከባለበት አይደለም ወይኔ እንዴት ነው ግን የሆነ ያለው ድባብ አሁን ሰርጉ ከመድረሱ በፊት የሰርጉ ቀን ምን ይመስላል እንደዚህ ዛሬ ምን ተሰማ አሁን አልፈራም ኧረ አሁን በቃ ሰርጉን እኮ ተገበር ነው ዛሬ ሰርኩን ተገበርነ ዛሬ አሁን የፕሮግራሙ ቀን መልበስ ብቻ ነው አይደለ አሁን ተለማመድከው አሪፍ ነው አረ አረ ወንድሜ በቃ ልታገባ ነው እኔ ሳልኖር ምን ይደረጋል ወሸል የለበስ አንቺንም እንድራ አትፍሪ ሽሜንና አንቺን አንድ ላይ እንድራ አሀ ሽሜኔን ነው እንደሚጠብቀው አሁንማ የእኛ ጊዜማ ኢኮኖሚን ለማስተካከል አስመ እኛ እኮ በቃ ሰርኩ ዛሬ ነበረ ነበረ መሰለን ሰርጉ ዛሬ ላይ መሰላችሁ እኔ ራሱ ወስማሙ ልሱም ሱፉን ገጭ ሲያረግ ቀደም ስታሳይ ዛሬ ነው የሚመስለው ሰርጉ አሁን ለምን ሄደ ሴፍ ምን ፈልጌው ነበር ነገሩ ሊመልስ ነው የሆነ ልብሱ እንዲያስገባ ሄዶ ነው እስኪ ችግር የለ አዩ እኔ ሻወርም የገባችሁ ሊሆነ ጋ ቆይ ትመጣል ሜካቡ እንዳታስለቅቂው ባያት ሜካቡን ጥፍርሽም እንዳሄድ የለቀቃችሁ ቪዲዮ አላየችው ግን ሜካባቸው አሪፍ ነው የምር ተመችቶኛል እዚህ እኮ ተጫወተችብን እኮ አንዱ በዛ ትንሽ ያዩ ይሄ በተለይ ነጭ አሁን ለእኔ ላክችልኝ አለ ይህ ነጭ ነገር የጨመርሽ እና ቅንድቧን አሰፋ ያ እንዳስተያየት ሰጫዋለሽ ግን እዚህ ሀገር ከተሰራችሁ በጣም አሪፍ ነው በጣም ነው የተጫወተ ብዙ ሆነ ጊዜ አሁን ይሄ ወንዱ ሲሰራ አሁን አስተያየት ወንዱ ደስ ሲል ደግሞ ሲሰራ ራሱ ደስ ሲል ቪዲዮ ግቢና ያምራል እራሱ ዩቲዩብ ላይ ለቀዋለች የሆነ ስምንት ደቂቃ ቪዲዮ ሰርታ ማለት እና አሪፍ ነው እኔ ተመችቶኛል እናንተም ታበረታቱናላችሁ አረ ጣት የለውም የምር እንጀምራለን በዚህ መልኩ ቆንጆ አድርጋ ለቀውኛ እግዚአብሔር መስገድሩም ቆንጆ ነኝ አይደለ ነው በጣም ነው የሚያምረው እኔ እንጃ ምናልባት በካሜራ ያምር ይሆናል ግን በአካል ደግሞ በጣም ከራሴ ጋር ሄደዋል እንዳልኳቸው ዝዋይ እና የሚመጣው አጃቢ እንዳለ የሚጠቀመው እዚህ ነው እና ከዛ በፊት ደግሞ ዝም ብሎ በዛሬ ሳምንት ማክሰኞ ለታ ዝም ብሎ እንደ መስክ ይሄ ለቴንጊ ካርድ እና ለባነር አለ አይደለ የሚሰሩ ፎቶዎችን እንደ መስክ ተደርጎ በቃ ፉል ፓኬጅ አለ እንዲሆን ቤተሰብ እንግዲህ እዚህ ደርሻለሁ እንዴት ነኝ አላምኑ ያው አንደኛው ደግሞ ስራ ባልደረባ ስሙ ተርበተበቱ እኮ ተርበተበቱ ወይኔ ወንዶች ሸበኛ ናቸው ግን ለእነሱ ፋንታ እኔ ያወራለኝ ጣጣ የለውም እና ፀጉር ቤታችሁ ስሙ ማን ይባላል ህይወት ሳሎን ዝዋይ ከጊዮርጊስ አጠገብ ነው ባይዘይ በጣም አድርገው ነው የሚሰሩት ቆይ አንዴ ልዙርላችሁ አታዩም
በዛ ላይ መልካቹ ራሱ አይቀየርም እንዳለ ከነንት ናችሁ ነው እኔ ሳውዲ ያለው ከሰርቻለሁኝ ግን የሆነ ሴፍ እንዳላችሁ የተጋጠ መኪና አድርገው ነው ለቀቁኝ እና በጣም ነው የሚያምረው ኖ ኖ ስትመጡ ግን ባዩን የበጣውት ማለት እሺ የዘዋይ ልጅት ካውታጅራም ነው ችግር የለም እንትን የመኪናችሉም አረ በጣም ማኔ ከመጣች የመኪናችላ እና ያው ፍሬት በጣም ነው የሚያምረው ግን ለመጀመሪያ ጊዜ ነው የገጠምኩት አሁን ያመመኝ እና እስኪ መጨረሻ ደግሞ ቆንጆ አድርጎ ይለቁኛል አሳየኛ ማውራት አንችልም እስኪ አውራ ማውራት አንችልም ያው ቤታችን በትጎበኙት ደስ ይለናል ምን ምንድነው መስራት ማለት ጻኑም ነገር ሁሉም ነገር እንሳለ ለሙሽራ ለሚዜ ለሚዜ ለሙሽራ ሁሉም ነገር ለማንኛውም ነገር እንሰራለን አመሪ ሆናል ግን በአካል ደግሞ በጣም ከራሴ ጋር ሄደዋል እንዳልኳችሁ ዝዋይ ቀበሌ ሆናል አቅም ብቻ ከጊዮርጊስ አጠገብ ነው ጣጉር ቤታቸው ኑ ኑ በኔ ስም ነውና ማለት በነፃ ነው የሚሰሯት እና በደንብ አያወሩም ያው የሚዲያ ሰዎች አይደሉም ግን አሁን ቲክቶክ ከፍተዋል እዛ ላይ ደግሞ ስራቸው ነው አይታችሁ እርግጠኛ ነኝ ካላችሁበት መታችሁ ትሰራላችሁ የምር ዝዋይ ላይ ግን እንደዚህ ነው በሳልና አለ ይያልጠብቅም ነበር ድሮም እኮ ወንዶች በደንብ ነው የሚሰሩት ደሞ ሴቶች ጓሉ በሯጭ እና እንደዚህ ቆንጆ ሆኛለሁ የምር በጣም ነው የሚያምረው እንደዚህ ተሰርቼ አላቀቁም ነገር ወራ ወይኔ እንዴት ነው ግን የሆነ ያለው ድባብ አሁን ሰርጉ ከመድረሱ በፊት የሰርጉ ቀን ምን ይመስላል እንደዚህ ዛሬ ምን ተሰማ አሁን አልፈራም አይደል አሁን አልፈራም ኧረ አሁን በቃ ሰርጉን እኮ ተገበር ነው ዛሬ ሰርጉን ተገበር ነው ዛሬ አሁን የፕሮግራሙ መልበስ ብቻ ነው አይደለ አሁን ተለማመድኩ አሪፍ ነው አረ አረ ወንድሜ በቃ ልታገባ ነው እኔ ሳልኖር ምን ተረጋጋለሽ የለ የለ በስ አንቺንም እንድራ አትፍሪ ሽሜንና አንቺን አንድ ላይ እንድራ አሃ ሽሜኔ ነው እንዴ የሚጠብቀው ግዴታ አይ አንቺን ከሽሜና ድረን እንድራ አይ አሁንማ የኛ ጊዜማ ኢኮኖሚን ለማስተካከል አስመሰላችሁታ አልተላከም አልተላከልንም እኮ ኖርማል የሷን ያዩን ይላከችልኝ ግን ስትነሱ እኔ በቪዲዮ ያያያችሁ ነበር ማሽ ቀደም አዎ ማርት እኔ ባዩ ደውዬ ማርት ያነሳችልኛ ኦኬ ነው እንዴ አዎ አውሮ ባላሉ ወራ ይደበቅም ወንድሜ መስቂያ ከቤት አረ የታወቀ ነው ቆይ አቤ ካልጅ መስቂያ ከቤት ራላለ መስቂያማ አንደኛ አይታም ጉረኞች ንጉስ ያበራ ስንት ብር አራራራ ሹፌር ነገር ሹፌር ነገር እንዴ ነው ስልክ ያወሩ ስልክ ማንሳት ጋይስ እንዴ ነው እስኪ ሹፌር ወንድም ያላችሁ አለስ ከኔ አንዴ ብር ልልክ ነው ብር ልላክና መልሼ ልደውልልሽ አንዴ ወይ ኪራይ ብር እዚህ ማሳ ገብቻለሁ ብር ላክ ያጣርስ እኛ እኮ በቃ ሰርኩ ዛሬ ተነቀቀ ነበር መሰለን እ ዛሬ ዛሬ ያለቀ ነበር መሰለኝ ሰርኩ ዛሬ ነው መሰላችሁ አዎ እኔ ራሱ ወስማሙ ልሱም ሱፉን ገጭ ሲያረቅ ቀደም ስታሳይ ዛሬ ነው ይመስላ ሰርኩ ያምራለሁ ለምን ሄደ ሴፍ ምን ፈልጊው ነበር ነገሩ ሊመለስ ነው የሆነ ልብሱን ቢያስገባ ሄዶ ነው አአ ደስ ነው ታመጣ ኦኬ እስኪ አይ ችግር የለም
አዩ እኔ ሻወር እየገባችሁ ሊሆን ነገ ቆይ ትመጣለህ። ሜካፑን እንዳታስለቅቂው ባያት ሜካፑን ጥፍርሽም እንዳይሄድ ያለካችሁ ቪዲዮ አላየችው ግን ሜካፓቸው አሪፍ ነው የምር ተመችቶኛል። እዚህ እኮ ተጫወተችብን እኮ አንዱ ላ በዛ ትንሽ ያዩ ይሄ በተለይ ነጭ አሁን ለኔ ላክችልኛል ይሄ ነጭ ነገር የጀመርሽና ቅንድዋን አሰፋ ላ እንዳስተያየት ሰጫዋለሽ ግን እዚህ ሀገር ከተሰራችሁ በጣም አሪፍ ነው። እዚህ ሀገር ማይ ተጫወተባችሁ እንዴ? በጣም ነው ተጫወተብን ወደ ጊዜ ለማለት አይደለም የኛ ላይ ተሻል ደሞ ይዛ አሁን ይሄ ወንዱ ሲሰራ አሁን አስተያየት ነው ወንዱ ድረስ ሲል ደሞ ሲሰራ ራሱ ደስ ሲል ቪዲዮ ግቢና ያምራል ራሱ ዩቲዩብ ላይ ለቀዋለች የሆነ ቪዲዮ ቀን 8 ደቂቃ ቪዲዮ ሰርታ ማለትና አሪፍ ነው እኔ ተመችቶኛል። በኢሞት ላላከች ካሜራ ይሁን አላቀም ግን እዛ ላይ ያለው ቪዲዮ ነው አሪፍ ነው እና ሷም ትዝብራት የሳውዲውን አውርታለች እዛ ቪዲዮ ላይ ማለት ነው። አይ ሴት ማለት ያራ ነበር አያ ያቺ እኮ አትችልም እኛ እኮ የፎገሩን እኮ የዛኔ ያቺ አሪፍ ነው እሱ ሙሽራ አራሽ ያቺኛ ሙሽራ እሷ ናት የፎገረችን ትችላለች መታ ተሰራናለች አለች ማታቅልች ምንም ማታቅ ዝም ብላ በቃ እንዴ እኔ ዝም ብዬ ማላቀው ምን ራሴ በቃ ኩል ተቀብቼ ቢሆን ይሻላል بس ኩልና በቃ ቻፕስቲክ ተቀብተሽ ይዛኔ ብንገባ ይሻላል መርጋ መርጋው እኔ ጥቁር አረገችኝ ጥቁር ጸይም እኮ ነው የሆንኩት እኔ እኮ ጸይም በቃ ሰው ነው የሆንኩት ይዛኔና ያስጠላ ነበረ እና ይሄ እኔ ተመችቶኛል እንግዲህ ዙሃይ ነው አይደል ስለዚህ አሪፍ ነው ምንም አይደለም እነት በጣም የሚያምረው አዎ እኔ ተመችቶኛል እንዴ ለሳልኳ ከዚህ ይበልጣል አው ዋው ግድ ነው እዛ ቀንማ በቃ እኔ ራሷን ጨነቀኝ እኔ ራስ እኮ የዛ ቀን አደረክ ላይቭ ላይ አንቺ ነሽ መታሳይኝ ቆይ በስራ ስልክ ይዘሽ ሚዜ ግን ሚዜ ነሽ